ወንድሜ እህቴ በጀለ 37 ሺህ ብር ነው ያለው ነገር ግን ከኢትዮጵያ ሀገር ወጥቼ ህይወቴን መቀየር ፈልጋለሁ በሚሊዮኖች ተከፋይ መሆን ፈልጋለሁ ብለ አስበህ በጭንቀት እየተዋጥክ ከሆነ እኔ ደርሼ ልሃለሁ ወደናት ሀገር ሲንጋፖር የምትሄዱበትን አጋጣሚ ልንገራችሁ ሲንጋፖር ከሁሉም በላይ አስደሳችሁ ማወቅ ያለባችሁ ለአውስትራሊያ የስድስት ሰዓት መንገድ መሆኗ ነው ሲንጋፖር ከገባችሁ በኋላ አውስትራሊያ መሄድ የውሃ መንገድ እንደሆነ ነው መቼም ሁላችሁም ብር የሚታፈስባት ሀገር አውስትራሊያ መሆኗን ታውቃለህ አላችሁ በሲንጋፖርም በቆይታችሁ ከ200000 እስከ 300000 የኢትዮጵያ ገንዘብ መስራት ትችላላችሁ ታዲያ እቺ ሲንጋፖር ከኢትዮጵያ ያ 10 ሰዓት መንገር ስትሆን ወደ ሲንጋፖር ለመጓዝ ምንም አይነት ቢዛ እንደማያስፈልጋችሁ እንግዲህ በደስታ ነው የምነግራችሁ ሲንጋፖር ለመሄድ ምን ያስፈልገኛል ካልክ ፓስፖርትህንና የኮሮና ምርመራህን አድርግ ከዛ በኋላ የጤና ምርመራህን ካደረክ በኋላ በኢትዮጵያ ላንስ ሄደ አስቆረጥ ቲኬት በ37000 ብር ካስቆረጥክ በኋላ እናት ሀገር ሲንጋፖር አብ ማለት ነው ከዛ በኋላ ሲንጋፑር ከኖርክ በኋላ ወደተለያዩ ሀገራት ለመሄድ በጣም ቀላል እንደሆነ ነግርሃለሁ ከነሱ መካከል እናት ሀገር አውስትራሊያ ብዙዎች የሚጓዙበት ናቸው ከኢትዮጵያ ተነስተው ብዙ ሶማሌዎች በዚህ ሰዓት አውስትራሊያ የገቡበት ሚስጥር እናት ሀገር ሲንጋፑር ናት በሲንጋፖርም ከተማ ከጽዳት እስከ ጉልበት ስራዎች በመቶ ሺና በሁለት መቶ ኢትዮጵያ ገንዘብ መስራት ይችላሉ ሲንጋፖር ለመሄድ ምን እንደሚያስፈልግ ታቃለ ቆራጥነት ሰላሳ ሰባት ሺ የኮሮና ምርመራ ነው ወንድሜ ንቃ አትተኛ ማሳሰቢያ ይህ ቪዲዮውን የሰራውላችሁ እኔ የራሴን ነገር ላጋራችሁ ለተጨነቃችሁ ላዘናችሁ እህት ወንድሞቼ ነው እኔ ከዚህ ቪዲዮ የምጠቀመው አንዲትም ነገር የለም ምንም አይነት ኤጀንት ምንም አይነት ፕሮሰስ አስፈጻሚ አያስፈልጋችሁም ሄዳችሁ በራሳችሁ የምከውኑት ቀለል ያለ ነገር ነው አይናችሁን ግለጡ